እንትን ይላል ይሄ እሱ አላወሳሰበው ታሰሪ አልካት ጆን ሰጠኝ ትልቅ ችግር ውስጥ ነው ያለሁት የምን ችግር መቀጣት ካለብንም ባልተፈቀደ የማዘን ኪራ ልጅ ለማግኘት መግባታቸው ለሱ ደግሞ ጠበቃ ቆመን እንከራከር ተሰራ ደውሉ ተወራን የተባለውን ሰውዬ ያገኛችሁ ተወያለ እናንተ ጋር ያለችው ህፃን በፍጥነት መመለስ አለባት ለማን የምትመለሰው ምንም ያድርጋት ላጥላባችሁ ልትመለስ ይገባል በቃ ብታገኛት ግን ትነግራት ነበር አይደል አዎ ነግራት ነበር እንዴት እርሱ በሰላም ነው እንዴ በጧቱ በሰላም ነው እንዴ ነሽ በጧቱ ምን ይደርቻት እኮ ነው እኔ ይደርቻት ነው ማይ ምን ነው በሰላም ነው ያው በማክረሽ በማክረሽ ምንም ደስአሚኝ አልቻልሽ ማ እሷ ደግሞ ትሞክር ብዬ ነው እንዴ ወይኔ ምን መክረሽ ነው እንዴ ያልኩት ያጠፋውትስ ምንድነው ምን አጠፋውኝ ፋንትሽ ይሄ ቀን ቀን የምትለብሹ ጥቁር ልብስና ሀዘንሽን በልክ እንድታረጊ ነው ወድጄ ነው እኔ ጥቁር ልብስ መለብሰው ያን የመሰለ ወንድሜ ተጋድሞብኝ አዘኔ ኮዴ ሳይወጣ ጥቁር ልብስ አውልቂ ትላላችሁ
እኔ ወድጄ ካል መለበስ አምሮኝ አማ ሀዘንሽ እኮ የኛ ሀዘን ነው። እንደተጎዳሽ እኮ እናቃለን። ግን ነፍስ አባትሽ ከመመጣ በእኛ በልጆችሽ እንሻላል ብዬ ነው እኮማ። በቃ ሀዘን መብቃት አለበት። እንዴ ማዬ እማ እግዚአብሔር የማይወደውም እኮ ሀዘን ማጥበቁ። እሺ አሁን ነገሩን ፍልጥልጥ አድርገን መነጋገር አለብን። ጸገነት የምትባል የራሄል ጓደኛ እውነቱን አፍረጥጣለች። ምንም የማታውቀው ጸገነት እንደዛ ማሰቃየታችሁ በራሱ ቆንጀል ነው። ብትሞትስ? ይሄን ያህል የተጋነነ ሲቃል ደረሰባት። ቢገጥማት ነው። ግፍ ተፈጽሞብኛል ብላ መቼም አታገኙኝም ብላ ለራሄል መደወሏ የራሷ ጉዳይ። እኛ እውነቱን ማወቅ ነበረብን። እውነቱ ላይ ደርሰንበታል። ልጃችሁ ጥሩ ቦታ ተቀምጣለች። እኔ ነኝ ደብቄ ያስቀመጥኳት። አጥሌ፣ አሁን ከኔ ምንድን ነው የምትፈልገው? ገንዘብ አይደለም። ለምን? ገንዘብ እንደሚያስፈልገኝማ የግድ ታውቃለህ። ከገንዘቡ በፊት ግን የሚቀድም ነገር አለ። ምንድን ነው እሱ? ዶክተር ኮከብ መቃብራችን እየቆፈረችልን ነው። ስለዚህ እሷን የሚያሳፍር ስራ መስራት አለብን። ምን አይነት ስራ ነው የምንሰራው? በግልጽ አይደለም የምናወራው። ከሆስፒታል የተሰረቀችው ህፃን በቅድሚያ ወደ ቦታዋ መመለስ። ከሁሉም በላይ የሚያስጠይቀን ጉዳይ ይሄ ነው። በዚህ ሀሳብ እስማማለሁ። ግን ልጅቷን እንዴት አድርገን ነው ልንመልስ የምንችለው? ግድ የለም ግድ የለም። ይህን ተወው። በእጅ አዙርም ቢሆን ለእናትየዋ እንዲደርስ ማድረግ እንችላለን። እሱን አሳይመንት አንተን የምትሰራው ራይ ለህፃኗን ልጅ እንዴት ነው ፈቃደኛ ሆነ እንሰጣል? ህፃኗ እኮ ያለችው እኮ በሞግዚት እጅ ነው። ደግሞ ሞግዚቷን የቀጠርኩላት እኮ እኔ ነኝ። እመኔ፣ ራሄል ባልጠረጠረችውና ባልገመተችው መንገድ ልጃችሁ በሚስጥር እናንተ እጅ ትገባለች። እውነትን ነው? እስኪ ሞት በለኝ ትገባለች። በእሱ አላማ ውስጥ በፍጹም መካተት የለብሽም። ይዛሽ ነው የምጠፋው። የት ነው ይዘኝ የምጠፋው? ይልቅ ራሄል ላይ የተለየ ባህሪ ካየሽ ንገሪኝ። እሱ ደግሞ ምን ይጠቅምሻል? ሁሉንም ጊዜ ስደርስ እነግርሻለሁ። ጥርስ ያውም ሄዳለ ስሚራ፣ በኔ ህይወት መመሪያ መሰረት ወደ ኋላ መዞር እንደ ነውጥ አሁን የጨዋም ሆኖ መቅረት ነው ያስከትላል። በቃ የሆነ ሆኗል። አለቀ ደቀቀ። በቃ ሰው አይደለሁም። በቃ በቃ አታላዝኝ። ቤተሰብ የላትም ስላልሽ ለረጅም ወራት ጠፍታ እንኳ ብትቀር ማንም ሰው የሚያስታውሳትና የሚያመለክት ሰው አይኖርም። ነገሩ አንቺ ማመልከት ትችያለሽ፣ ምክንያቱም ወዳጇ ስለሆነሽ። ምን ብዬ ነው የማመለከተው? አንቺ ካመለከት የት ሄደች ብሎ አንቺን የሚጠይቅ አካል አይኖርም። ለነገሩ ወንጀሉ ፈጥኖ ቢመጣ እንኳ በጸገነት እና ዶክተር ኩቸርነት ሲጭ ቆይታ ስለነበረ በእነሱ ለማላከክ ሰፊ እድል አለ። ተመስገን ነው። መቼም ቢሆን የተቀጣችው ከጥፋቷ በላይ ነው። ሚስጥሩ ዶክተር ኮከብ ጆሮ ደርሶ ቢሆን ስንት ሰውን ይወርድ ነበር። ለመኮ የበለጠ እንዲጨክንባት ያደረገው
ሚስጥሩ ለዶክተር ኮከብ ድነግራት ወስኝኝ የመጣሁት ያለሽ ግዜ ነው። አንቺም ቢሆን ሰምተሻታል? አዎ ሰምቻታለሁ። ግን እሷ እንደዚህ ያለችው አጨክኑብኝም ብላ ስላሰበች ነው አይደል እንዴ? ገፍቶ ለመጣ ሰው ይጨከናል። ለዶክተር ኮከብም ቢሆን ቆይ ከኔ ምንድን ነው የምትፈልጉት? ሁሉንም ነገርኳችሁ አይደለም? እርግጠኛ ነሽ? አዎ። ብታገኛት ግን ትነግራት ነበር አይደል? አዎ ነግራት ነበር። ነፍሲ ማር ብለናል። ነፍሲ ማር ይወጣው ነበር። በእንደዚህ አይነት መልኩ እንገናኛለን ብዬ አልገመኩም ነበር። ግን ሰላም ነሽ? ሰላም ነኝ። ማውራት እንችላለን? ቢሮ ገብተን እናውራ። ሰዓት ረፈደ። ቢሮ ሰዓት ጠበቅ። እዚህ ጋር ማውራት እንችላ? 5 ደቂቃ። ታዲያ መኪና ውስጥ ገብተን እኮ ማውራት እንችላለን። መኪና ውስጥ አልገባም። እሺ፣ ወደዛ ወይ ወደ ጥላ። እዚህ የስራ ቦታ ስለሆነ ጥላው አሁን እናውራ። ይልቅ የልጅሽ መውዚት እንዴት ነች? ጥሩ ናት። እንደውም ዛሬ አቻት ነው የመጣሁት። በደንብ ይዛታለች። ከዚህ በኋላ ከቸርነት ጋር በግልጽ መነጋገር አለብን። ምኑን የምንነጋገረው? ረብሻ አያስፈልግም። የምልሽን መስማት አለብሽ። ምን ስለሆንክ ነው የምሰማው? ምን አንተ ትንሽ ወጥ የረገጥክ አልመስልም እንዴ? ይልቅ ስሚ፣ ህፃኗን አስመልክቶ ያለን አማራጭ ሁለት ብቻ ነው። አንደኛው ወለድኩበት ከምትዩ ክሊኒክ በወሊድ ሰዓት ህፃኗ መሞቷን የሚጠቁ መረጃ ማግኘት። መረጃው እንዴት ማግኘት ይቻላል? አሁን መረጃን የሚፈጥረው ገንዘብ ሆኗል። ሁለተኛው በፊት ለፊት ልጄ ነች፣ የወለድኳት እኔ ነኝ ብለሽ በግልጽ መናገር። አሁን እኮ ይህ ሁሉ ክርክር የሚያስፈልገው ጉዳይ አይደለም። ከእህቴ በላይ የህክምና ጥሰት የፈጸምከው አንተ ነህ። አሁን ይህን ሁሉ ነገር የምትናገሪኝ ግን ለምንድን ነው? ወንጀለኛ ነህ። ወንጀልን እንዳላጋለጥ ገንዘብ ስጠኝ ማለት ችል? እውነትን በገንዘብ የሚገዛ ህሊና ያለኝ ይመስላል? ታዲያ ለምንድን ነው የመጣሽው? ህፃኗ የት ነች? የትኛዋ ህፃን? ሁለት ናቸው እንዴ? ዶክተር ያምሻል? የራሄል ልጅ የት ነች? ያንተና የራሄል ልጅ ባለቤት ነች ብለኝ የለ? ምን ተማምነሽ ነው እንደዚህ እየሆንሽ ያለሽው? ቀዩን መስመር የተላለፍሽ አይመስልሽም? አሁን ብዙ ታካሚ ስላሉ ይሄድ። ይህን ሁሉ ሽፋን የምትሰጠው ለማን ነው? ፕሊስ ልለምንሽ። የምለምንሽ ለራስሽ ህይወት ስል ነው። ልጅ አለሽ፣ እናትና እህቶች አሉሽ አይደል? ብዙ ነገርሽን ሰዎቹ እንዳያስከፍሉሽ። የቶቹ ሰዎች? ታጥቦ ጭቃ መሆንማ የለም። አሁን ነው መቁረጥ ያለብሽ። አሁኑ ቁርጥ ካላደረግሽ ህይወትሽ ባክኖ ነው የሚገኘው። እኔንም ደግሞ ቃላባይ አታድርጊኝ። ለሰውየው ነግረሽዋል? እንዲህ
እንዴት ነው ማልነግረው? የአዲስ አበባ ጩልሊዎች ከአሜሪካን ነው መጣ የተባለው ሲባል ይስፈሩበት እንዴ? ቆይ ምን ብለሽ ነው ነገርሽው? እኔ ማመን ብዬ ነግረዋለሁ። በአካል ሳትገናኙ መሄዱ ነበር የቆጨኝ። አሁን ግን ተመልሶ መጥቷል። ለምን ሄደ? ለምን መጣ? የግሌ ጤና ቀጠሮ አለኝ ብሎ ነበር። እሱን ጨርሶ ይሆናል። ግን ይጨንቃል። ምንም አይጨንቅም። እንዴው በአይንሽ ስታዩ ተወጫለሽ። ይሄ ነገር ግን ሚስጥር ነው። ካፍሽ እንዳይወጣ እሺ? አንተ ጅላን ኮላም ልታደርግ መጣ? ትልሽ ምን ተንከኝ ነው መጣውት ነው? ምንድን ነው የፈለከው ከኔ? ቆንጆ ግን እጮኝ ስላሳሰረብኝ ነው ያስገደልኩት ያልሽ እውነትሽ ነው? እውነቱን የተናገርኩት ከዚህ ውጭ ቃል የለኝም። ቆይ እኛን ለማዳን ብለሽ ነው አይደል? ሂድልኝ አልኩ ሂድልኝ። አታቀኝም አላቀፍ። አባዬ ግን ንገራት፣ ነገሩ ስለተደመደመ ይህ መርዝ የላሰ ልጅሽን ይዘሽ በሰላም ኑሪ ይበላት። የገደልኩት እጮኛዬ ስላሳሰረብኝ ነው። ደግ አደረኩ። አበጀው። ሸንጎ እንዴት ነው ድንበሩ እያሰበ ያለው? እኔንም እያስፈራኝ ያለው የሱ ድርቅና ነው። ሌሎቹን ለመቅጣት ሲባል እኛ ወንጀለኞች ተብለን ወህኒ መወርወር አለብን እንዴ? ሀሳቡ የጅል። እኛ መቀጣት ካለብን በተከለከለ የማህፀን ኪራይ ልጅ ለማግኘት ስንል መግባታችን ነው። ለእሱ ደግሞ ጠበቃ ቆመን እንከራከራለን እያለ ነው። ይህንን ሀሳቡን ትደግፈዋለሽ? እንዴት እደግፈዋለሁ? እኔ አናገረዋለሁ። ከቻልክ አናግረው። ዶክተር ኮኮብ የምትባል መርዘኛ ሴት እንደምትከታተለን ማወቅ አለበት። ዝም ብሎ የሰው ልጅ ታቅፎ መቆም አለበት እንዴ? ይልቅ ያጥላባቸውን እቅድ ተግባራዊ ማድረግ አለብን። ያጥላባቸው እቅድ ምንድን ነው? ልጅ ጠፋብኝ ያለችውን ሴት ልጅቷን በእጅ አዙር መመለስ። የወለደችውን ሴት ያውቃታል? ቢያውቃት ነው እቅዱን ያወጣው። ሊያስፈራራኝ ይሞክራል እንዴ? ምን ብሎ ነው የሚያስፈራራሽ? የተሰመረውን ቀይ መስመር እያለፍሽ ነው እኮ እያለኝ ነው። በትክክል አንድ ነገር አለ ማለት ነው። ይህ ምን ቀይ መስመር? ብዙ ነገሮችን ሰዎቹ ሊያሳጥሹ ይችላሉ እያለኝ ነው። ሰው? የቶቹ ሰዎች? ብዙ ናቸው ማለት ነው? ቢሆን ነው። ኦኬ፣ እኔ እዚህ ነገር ውስጥ እንድትገቢ አልፈቅድልሽም። ወድጄ እኮ አይደለም፣ ሳላስበው አንድ እውነት ውስጥ የገብቶ ነው። ወይ ለፖሊስ እናሳውቃ። ከዛ በፊት ጸገነት ማግኘት አለብኝ። እሷን ካገኘሁ በኋላ ለፖሊስም ለፕሮፌሰርም ጥቆማዬን አካሂዳለሁ። ጸገነትን ካላገኘሽስ? ልጄ! ራሂብ!
አላስተኛልሽኝ እና አላ ማሽላግሽ ምንሽ አ ይቀር አው ከጀትሽ አላስተኛልኝ አብርሽ አብርሽ ኖ ማለት በቃ አንድ ድራችን ተቃቅፈን እንተኛ ይወልሽ መተቃቀፍ ካማረሽ ለገንዘብ ስትይሸጥሻት ልጅ ካባትየው ላይ ተቀበይና ይዘሽ አቅፈሻተኝ እና አልሻንቺ ውሻ አንቺ የምታቂው ነገር አለ? አሁን ምንም ልነግርሽ አልችልም ትርሱዬ። ባጭሩ ግን ራሄል ገደል አፋፍ ላይ ነው ቆመችው። ገደል አፋፍ? ቆይ ልጇ አላባቷ መስጠቷ ነው? አይ ትርሱዬ፣ በጣም የዋህ ሴት እኮ ነሽ። ሚሻዬ፣ እኔ ሁሉንም ነገር ግልጽ አድርገሽ እንድትነግሪኝ እፈልጋለሁ። ለሁሉም አንድ ጠፋችብኝ ሴት አለች። እሷን አግኝቼ ሁሉንም ነገር ካጣራ በኋላ እኔና አንቺ እንደ ቤተሰብ ቁጭ ብለን ዲስከስ እናደርጋለን። እሱ ጥሩ ነው፣ ግን የገባችበት ከባድ ወንጀል አለ። በጣም ስለጨነቀኝ እኮ ነው። ካልሆነ ለምን ሐኪም ቤት አትሄጂም? በሐኪም አልድንም። እኔ በፍጹም በሐኪም አልድንም። የሚያባረርሽ ሰው አለ? ቆይ ለሊት ለሊት አትከተሉኝ የምታያቸው ሰዎች እነማን ናቸው? የሚከተልሽ ሰው አለ? እህቴ በቃ እኔ እኮ አብቅቶልኛል። በቃ ምንም የምረባ ሰው አይደለሁም። ህይወቴ የተመሰቃቀለብኝ ነኝ። እኔን ሞቼ ሞሬም ሰው አይወጣኝም። ህይወቴ መስቅልቅል ብሏል። ይሁ ልጄም ጠፋች። ልጄ ልጅሽ የት ነው የጠፋችው? ምን ፈለግሽ? ራሄል እንዴት ነሽ? ሰላም ነሽ? አይደለሁኝም። እና ምን ይጠበስ? ምን ፈለግሽ ነው የምትደውይልኝ? በእናንተ ጥሩ ስማ፣ ያልገባበት ነገር የለም። ምን ፈለግሽ ነው የምትደውይልኝ? ምን ፈለግሽ ነው? አይ ያንን ነገር እንዴት እያረግሽልኝ ነው ልልሽ ነው። ስሚ፣ ልጄን በገንዘብ አልሸጥልሽም። የለችም እንጂ ብትኖርም አልሸጥልሽም። ይሰማሻል? ምልሽ ቃል ገብተሽልኝ ነበር። አንቺ ደዛ ፈዝጊ አፍሽን እዛ ከልጄም ሳይሆን ከገንዘብ አቁሚ። አንቺ አቁሚ፣ ሁለተኛ እንዳትደውይልኝ እሺ? አላለቅስም። ምን ለመፍጠርና አላለቅስም። የገባሽበት ገብቼ አገኝሻለሁ። አታመልጭኝም። ማንን ነው የገባችበት ገብተሽ የምታገኙ? እኔ እኮ መራሱ አይደለም። እኔ እኮ ደደብ ነኝ። የማረባ ደደብ ነኝ።
ጓደኛዬ ነሳለብ የምሰደደ ወይ የትኛውን ጓደኛሽ ወንድም ትያንቺ ምንም ትይ የምን ጓደኛ ምን አታውሪው አንቺ ነሽ እኮ ያልሽ አንቺ አመሻል እንዴ ምንድነው የምታወሪው የምን ጓደኛ እንዴ አመሻል እንዴ ምንድነው የምታወሪው አንቺ